ራይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው የሚጠቅ ራይ ብቻ ነው እግዚአብሔር የሚፈልገው ሀሳብ ራይ ነው ራይ ካለ የሚወጣ ነገር ነው ሰልፍ ዲሲፕሊን ወሳይ ነው ማንነት ያለው በራይ ውስጥ ነው ማለት ነው ምን ተሸክመሃል ነው እንጂ ማነክ አይሰራም ምን ራይ ያለ ሰው ራእዩ ነው የሚመስ ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው ባለ ራእይ ነገ የሚባል ይለው ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ ጊዜን ሪስፔክት አድርጋት ጎልክ አንተ ነክ አንተ ጎልክ ነክ ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ ሪስክ ወሳጅ ሰው ኮንክ ባለ ራእይ ነክ ንቁ በዚህ ሰዓት ላይ ራይ ያስፈልጋችኋል ሰላም ለእናንተ ይሁን አዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም እዳ የሌለበት ልጅ ያው በሆነው በመንፈስ ቅዱስ አማካኝነት መሆን የምትፈልገው ነገር ሁሉ ተዘጋጅቶልሃል ይህንን ደግሞ የሚረዳ መንፈስ ከአንተ ጋር አለ ብያምናለሁ ራይ ወሳኝ ነው ራእይ የሰውን ህይወትን የሚገድብ ወይንም የሰውን ህይወትን የሚከፍት ነው ከየትኛው ወገን ነው ተገድበ ትኖራለ ወይንስ ደግሞ ተለቀት ትኖራለ ጉፎችን ተመልከታቸው እንደ ልባቸው ነው የሚበሩት ምክንያቱም ተስፋ የሚያደርጉት ነገር ስላላቸው ነው መብረርን ይቀጠሉት እየበረሩ ሲሄዱ የሆነ ጥሪያቸውን ያገኛሉ ወይም የሚበሉት የሚጠጡትን አገኛለሁ ብለው ተስፋ ስለሚያደርጉ ነው ያ ነው ህይወታቸው ያ ነው መንገዳቸው ያ ነው ግባቸው ያንን ሁል ጊዜ ያደርጉታል ስለዚህ እድሜያቸውን ሞልተው ይሄዳሉ የተፈጠሩበት ነውና አንተ ደግሞ የተፈጠርከው ምድርን አበጃት አስተካክላት እንዲሁም ደግሞ እንደሚገባ ተጠቀምባት ብሎ ነው እግዚአብሔር ያለው ስለዚህ በምድር ውስጥ ደግሞ ያስቀመጣቸው ለህይወት ግባቶች የሚሆኑ ሊጠቅሙ የሚችሉ ብዙ ነገሮች አሉ እና እነኛን ነገሮች የምታገኝበት ወይም እነኛን ነገሮች የምትወጣበት የምትገባበት መንገድ ምን ይባላል ራይ ይባላል ስለዚህም እንደ እንትን እንደ ወፍ ወይም ደግሞ እንደ ሌሎቹ በራሪ ነገሮች ወይም እንደ አሳ አይደለም የተፈጠርከው እዛው አንድ የሆነ ነገር ውስጥ ላይ በኮንቴነር ሆነ እንድትኖር አልተፈቀደለም ነገር ግን ምንድን ነው ወጥተህ መኖር ትችላለ መድረስ ትችላለ ማድረግ ትችላል ይሄ ምን ይባላል ራይ ይባላል ራይ ደግሞ ትልቁ ሚና የሚጫወተው ተስፋ የሚባለው የህይወት መስመር ነው ማለት ነው ተስፋ የሚባለው የህይወት መስመር ደግሞ የሚሰራበት የህይወት መንገድ አለው ማለት ነው የህይወት መንገድ ነው ብለን የምናምን ሰዎች ከሆነን በዚህ በህይወት መንገድ ውስጥ ምን አይነት የህይወት አካሄድ አለ ምን አይነት የህይወት የህይወት ተስፋ አለክ ምን አይነት የህይወት መጽናናት አለ ምን አይነት የህይወት ጽናት አለክ ምን አይነት የህይወት ድል አድራጊነት ምን አይነት የህይወት ሩጫ አለክ እንግዲያውስ ሁሉም የትኛውን ሰው መሆን ነው የምትፈልገው ድጋሚ ላለ የትኛውን ሰው መሆን ነው የምትፈልገው በደስታ የሚሆነውን ሰው መሆን ነው የምትፈልገው ወይንስ ደግሞ የምትፈልገው ምን አይነት ሰው ነክ ዛሬ የምንመለከተው ካለፈው የቀጠለ 35ተኛው ክፍልን ነው የምንመለከተው ይህ 35 አምስተኛው ክፍል ተስፋ ስለምናደረገው ነገር እያወራው ነው ያለ ስለዚህ ተስፋ ስለምናደረገው ነገር ካወራን አንደኛ ጴጥሮስ ምራፍ አንድ ቁጥር 21 ላይ ያለውን እንመለከታለን አለም ሳይፈጠር እንኳን አስቀድሞ ታወቀ ይላል ደስ ይላል ይሄ ቃል አለም ሳይፈጠር እንኳን አስቀድሞ ታወቀ ነገር ግን እምነታችሁና ተስፋችሁ ማሩቫ ዴን ማዲስ ባዳ በደም ተመልከቱ እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ስለዚህ ምንድን ነው በእግዚአብሔር የሚሆን ተስፋ ያለህ እምነት አለኝ የምትል ሰው ከሆንክ በእምነት በተስፋ ውስጥ ነው ያለው ስለዚህ ተስፋ ላይ መጠንከር አለብ በተስፋ መውጣት አለብ በተስፋ መሄድና መስራት አለብ ልንገራችሁ እምነት እንዲሰራል የምትፈልግ ሰው መነሻው ተስፋ ነው ነገር መድረሻው እምነት ነው ደግም ይላል መድረሻው እምነት ነው ስለዚህ እንድደርስ የሚያስፈልግ ነገር ቢኖር እምነት ነው ብለን እንመለከታለን ስለዚህ ተስፋና እምነት አብሮ ተቋዳኝ የሆኑ ነገሮች ናቸው ሁለቱ ተያይዘው የሚሄዱ ናቸው እምነት አለኝ የሚል ሰው ተስፋ መኖር አለበት ተስፋ አለኝ የሚል ሰው ደግሞ እምነት ያስፈልገዋል ዳስዋይ ራይ ያለኝ ለሚል ሰው ተስፋ ያስፈልገዋል ተስፋ የሚል ሰው እምነት ያስፈልገዋል ስለዚህም በሁለቱም መልክ እንግዲህ የሚሠራው ማለት ሁለቱም ሀዲድ ናቸው ለራእይክ ሀዲድ ናቸው ምክንያቱም ባቡርን ስትመለከት በሁለት ብረት ላይ ነው የሚሄደው በሁለት ብረት ላይ የሚሄድበት ምክንያቱ እምነትና ተስፋ ብለን እናስቀምተው ራእይክ መድረሻ የምትፈልገው ነገር ነው ወይም የተሸከምከው ነገር ነው የተሸከምከው ነገር የሚሽከረከረው በዚህ በእምነትና በተስፋ ላይ ባለ መንገድ ነው ስለዚህም እምነትና ተስፋ ለህይወትህ ወሳኝ ናቸው ብዬ አስባለሁ ምክንያቱም መጽሐፍ ቅዱሱ እንደዛ አስቀምጧልና ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል በዘመኑ መጨረሻ የተገለጠው ምንድን ነው ሲባል እምነት የሚባለው የህይወት ተስፋ ነው እምነት የሚባለው የህይወት ተስፋ ነው የተገለጠው ስለዚህ ስለ ተስፋ ስናወራ ስለ እምነት ካላወራ ሌላ ችግር ውስጥ ነው የምንገባው እንኪያስ እንደዛ ከሆነ ዛሬ ልንመለከተው የሚገባ የእምነት ሆነ ህይወት በተስፋ ውስጥ እንዳለ ማወቅ አለብን ድጋሚ ላል የእምነት የሆነ ህይወት በተስፋ ውስጥ እንዳለ ማወቅ አለብን ስለዚህም መጀመሪያ ዛሬ ስንመለከት ካወራናቸው ነገሮች ውስጥ ባለፉት ቀናቶች ጀምሮ አንድ ነገር ተናግሬያለሁ እምነት የተባለ ህይወት አለ እነኚህ ሶስት ነገሮች በህይወት ላይ ይጠቅመዋል ለራይህ ግባት የሆኑ ሶስት ነገሮች አንደኛ እምነት ሁለተኛ ተስፋ ሶስተኛ ፍቅር ስለዚህ እነኚህ ሶስቱ ነገሮች ለሩጫክ ትልቁን ሚና ይጫወታሉ ብለናል ስለዚህም ከተስፋ ቀጥሎ እየተማርን ያለነው ተስፋ ነው እና ከተስፋ ቀጥሎ ግን የሚኖረን ምንድን ነው ሲባል እምነት ነው ስለዚህም ከዛሬ ጀምሮ ደግሞ ቀሪ ቀናቶችን ደግሞ ስለ እምነት ባለው ነገር ላይ እንመለከታለን ስለዚህ ተስፋ የምናደርገው በምን ላይ ነው በእምነት ላይ ነው እምነት ተስፋ ስለምናደረገው ነገር የሚያስረግጠን አደለም የሚለው መጽሐፍ ቅዱሱ እስቲ ዕብራውያን ምዕራፍ 11 እንመልከት ምዕራፍ 11 ቁጥር 1 እንመልከተው ምን ይላል እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ስለዚህም እምነት ተስፋ ስለምናደረገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ካለ ይሄ የማናየውን ነገር የምንረዳበት ትልቁ መንገዱ ምንድን ነው ሲባል እምነት የሚባለው ህይወት ነው ማለት ነው ምን ተስፋ አለግ? ተስፋ የምታደርግ ከሆነ እምነት አለ እምነት ከሌለ ግን የትም አደርስም እምነት ማለት እግዚአብሔር እንዲህ ብሎ ይናገራል ምራፍ ምዕራፍ 11 ትልቁ የእምነት መንገድ ነው ብዬ አስተውላለሁ ማለት ማንም ሰው ማመን የሚገባውን ነገር እነ የእምነት ጀግኖች አሉ በዙሪያችን ብሎ ሲያስቀምጥ ምን ማለት እንደፈለገ ሞትን ሳያይ ሄኖክ ተወሰደ ተብሎ መጽሐፍ ቅዱስ ስንመለከት ምን ማለቱ ነው ሄኖክ እንዴት አለፈ እንዴት መኖር ቻለ እግዚአብሔርን ደስ አሰኘ ምክንያቱም አለም ላይ የምንመለከተው ሰዎች በሙሉ በሄኖክ ዘመን እግዚአብሔርን የጠላ ህዝብ ነበረ ነገር ግን ሄኖክ ግን እግዚአብሔርን ደስ አሰኘው ስለዚህ እግዚአብሔር ደስ የማሰኘት ህይወት ነው ማለት ነው ስለዚህ እምነትን ስንመለከተው መጽሐፍ ቅዱስ ሲያስቀምጠው እንዲህ ይላል ያለ እምነት ደስ ማሰኘት አይቻልም ይላል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት ካልተቻለ ከእምነት ጋር ባለ ህይወት ነው ማለት ነው እግዚአብሔርን ደስ ማሰኘት የምንችለው ድጋሚ ይላሉ ከእግዚአብሔር ጋር ባለ እምነት ነው እግዚአብሔርን ደስ ማሰኘት የምንችለው በብሉኪዳን ዘመን ላይ መጽሐፍ ቅዱሱ ሲያስቀምጠው ሁለት ጊዜ ብቻ ነው ስለ እምነት የተናገረው ሁለት ጊዜ በአዲስ ኪዳን ግን የመኖሪያ ህግ ነው ብሎ ከ መቶ ምናም ጊዜ በላይ እምነትን ሲያስቀምጥ እንመለከታለን ያለ እምነት የሆነ ነገር በሙሉ በመጽሐፍ ቅዱሳችን ውስጥ ኃጢአት እንደሆነ ያስቀምጠዋል ለዚ ያለ እምነት የሆነ ነገር ሁሉ ኃጢአት እንደሆነ ያስቀምጠዋል አንደኛ ጴጥሮስ ላይ ስለዚህም እንግዲያ ውስጥ አንድ ነገር ተረዳ ያለ እምነት ነው ወይ የምትኖረው ያለ እምነት ማለት መሆን አይችልም አይደረግም ራዬ አይፈጸምም ምክንያቱም ምንም እንኳን ራይ ባለምም ይህን ነገር አልሜ ብሰራም ባደርግም ነገር ግን የሚሆን አይመስለኝም ብለ የምታምን ከሆነ አንተ ሰው እምነት የሚባል ነገር የለም ስለዚህ ራዩ ሊፈጸም አይችልም ብዙ ሰው ወደኋላው የተመለሰው ይህንን ሚስ በማድረጉ ነው ብዬ አምናለሁ ድጋሚ ይላሉ ብዙ ሰው ወደ ኋላው የተመለሰው ይህንን ነገር ሚስ በማድረጉ ነው ብያ አምናለሁ። ስለዚህ ሚስ የምታደርጋቸው ነገሮች ከሆኑ እምነት ግን ማንቀሳቀስ ያስፈልጋል ተስፋ ሊኖር ይችላል ዝም ብሎ ተስፋ የሚኖረው ሰው አለ ማለት ማንም ሰው ተኝቶ ተስፋ ሊያደረግ ይችላል ለምሳሌ መንገድ ላይ ቁጭ ብሎ አንድ ቀን ቢሌነር ሆናለሁ እንደሞሆን አቃለሁ እያለ በህይወቱ ላይ ተኝቶ ሊውል ይችላል በረንዳ እያደረ ነገር ግን ተስፋ ሊያደርግ ይችላል አንድ ቀን ሰዎች መኪና ይኖረኛል እንደነህ ሰዎች ቤት ይኖረኛል እንደነህ ሰዎች እንዲህ ይኖረኛል እያለ ነገር ግን ለተስፋው በእምነት ማይንቀሳቀስ ሰው ከሆነ ምን ይጠቅመዋል እኔ ነግረሃለሁ በህይወት ላይ ማደግ ትፈልጋለ መውጣት ትፈልጋለ መሮጥ ትፈልጋለህ አንድ ነገር ተረዳ በእምነት መኖርን ልመድ ድጋሚ ላለሁ በእምነት መኖርን ልመድ በእምነት ማትኖር ከሆነ በህይወት ውስጥ ሮንግ ዳይሜንሽን ላይ ነው ያለው መገለጥ ሁሉ ሮንግ ነው መድረስ የማትችል ሰው ሆነ ነው የምትወጣው ኪያስ ይህን ያህል ካልኩ ነገ ላይ እምነትን ደግመን እንናገራለን ደግመን እምነትን እናወራለን እምነት ጉልበት ነውና አቅም ነውና ራይክ በእምነት ውስጥ መጓዝ ስላለበት ስተዩር ብለስድ አባት ሆይ በጌታ በኢየሱስ ክርስቶስ በነገር ሁሉ ብቃት ተለቀቀ ማመን የሚችሉበት ነገር መጣ በኢየሱስ ስም ተፈጸመ ጋብለሽው